الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته الله سبحانه وتعالى بتكبر قالوا نزل واذكر عبدنا أيوب باراتشنن أيوب أوسى إذ نادى ربه جيتاون بَلَمَّ بات بلما نجزي بتهما أني أنينا مسني الشيطان شيطان نكاين بنصب وعذاب بمكرانا بسكاي شيطان نكاين بلو <سؤال> جيتهم بيتهم أنا جيزي تاريخون أو سالا تشو لا مؤمنوش لا هزبوش وكنياتهم بزو تمرت لو مالتهم يتلا يا يتفسير كتاب وشندا من نجاروت وكان أيوب رجلا من الروم ينتسب إلى العيس أيوب عليه السلام زرو كعيسي ዒስን ይዞ ስሓቅ ኢብራሂም እያለ ይቀጥላል ማለት ነው ስሓቅ ለ ሰላም እንደሚታወቀው ሁለት ልጅ ወልደዋሉ አንደኛው የመጀመሪያው ልጃቸው ዒስ ይባላል ሁለተኛው ደግሞ ሁላችንም የምናውቀው ያዕቆብ ይባላል ያው መንታ ናቸው ቀድሞ የወለደው የተወለደው ዒስ ስለሆነ ነው ዒስ አቡሩም የሮማውያን አባት ይባላሉ ያዕቆብ ደግሞ የበኑ እስራኤል አባት እንደሆኑ ይታወቃል الله سبحانه وتعالى كباب باريهون النبرة دستاو يناقرال وكان له من الأصناف المال إبل وبقر وغنم وفيلة وحمر الله سبحانه وتعالى يتلا يكباد هفت ستو ثنبرة يتلا يو قمالوش ندقنا ميك اندكبت باقنا فييل زهونوشم أهيوشم كباب بار نبرة ستو ثنبرة يتلا يأنتن نبرو باريا نبرو አሽከር ነበረው እነሱ መላክ ይችል ነበር ግን በጣም ከመተናነሱ የተነሳ እህልን ተሸክመው ለምስኪኖች እንደሚያከፋፍል ይናገራሉ ማለት ነው እንደዛም ሆኖ ከአላህ ጋር ያለው ቁርኝነት ከባር ነበር በጣም አብል ነበረ አላህን ያመሰግን ነበር አላህም በጣም ስለሚያመሰግን መላእክቶች በመላይኮች መንደር እሱን ያወድሱት ጀመር እሱን ያወሱት ጀመር የዚህን ጊዜ ፋሐሰደሁ ኢብሊስ ኢብሊስ ለዓይነቱ ላህ የአላህ እርግማን በእሱ ላይ አዩብ አዩብን ተመቃኝ ፈቃል ብሎ አለ ኢላሂ ጌተይ አዩብ እኮ አንተን የሚገዛ አንተን የሚያመልክህ አንተን የሚያመሰግንህ ንብረት ስለሰጠሁ ነው ንብረቱን ብትወስድበት ንብረቱን ብታስወግድበት አንተን አያመልክህም አንተን አያመሰግንም ብሎ ማለት ነው አላ ስብንሁ ተላ ምን አለው ፈቀድ ሰለብቱክ ስልጣን ሰጥቻአለ አለው ለኢብሊስ ኢብሊስ ስልጣን ተሰጡታል እኛ ላይ ያለው ስልጣን ምንድነው የመወስወስ ነው ይወሰውስና ሐራም እንድፈጽም ያደርገል አዩብ ላይ የተሰጠው ስልጣን ደግሞ ምንድነው የማጥፋት ማለት ነው ጭማሪ ጣን የማጥፋት ስልጣን ሰጥቻአለ አለ ኢብሊስ ቀጥታ ወደ መሬት ወረደና ሙፈሲሮች ምን ይላሉ ወጀማዕ ልአፋሪት ከባባድ ጅኖችን ሸይጣኖችን ሰበሰበና ምን አላቸው ማዛ ንደኩም ሚነል ልቁዋ እናንተ ዘንድ ያለው ሀይል ብርታት ምንድንነው አላቸው አንደኛው ሸይጣን ምን አለ እኔ ኮ ወደ እሳት መቀር ይችላሉ አለ ሀያ ወደ አዝመራው ሂድ ወደ እርሻው ሂድና እንዳለ አጥፋበት አለ መርሃ ባለ ከባድ በሜዳ ላይ የተዘሩ ብዙ አዝመራ ነበራቸው አዩብ አለ ሰላም በአንድ ሄደና ያውላ አዝመራቸውን አረንጓዴ የነበረን ስፍራ ባንዴ በሰከንዶች ማለት ነው አመድ አደረገው ክስል አደረገው ማለት ነው ከዛ መልኩን ቀይሮ ወደ አዩብ ሄደና አዩብ ሆይ ንብረት ጠፋ እያለ ታሪኩን እየተረከ ሊያሳዝናቸው ሞከር ማለት ነው ኢብሊስ የሚፈልገው ከአዩብ ማማረርን ነው አዩብ አለ ሰላም በጣም አላህን ያመሰግኑ ነበር ይህ የምስጋና ምላስ ተቀይሮ አማራሪ ምላስ እንዲሆን ነበር የፈለገው አዩብ ምናሉ? አሉ አልሐምዱሊላህ ዜና ሲሰሙ አልሐምዱሊላህ ለአላህ ምስጋና ይገባው ሒነ አዕጣኒ የሰጠኝም ጊዜ ወሒነ ነዛዐ ሚኒ ከኔም የወሰደው ጊዜ ለአላህ ምስጋና ይገባው ከዛ ቀጠሉና ምናሉ አሉ ዕርያንን ኸረጅቱ ሚን በጥኒ ኡሚ እርቃና ምሁኜ ከናቴ ሆድ ወጦኝ ምንም ሳይኖረኝ እርቃና ምሁኜ ወደ አፈር ወደ ቀብር እገባለሁ እርቃና ሙሁኚ ነገው መልቂያማ አላህ ፊት አለው ቀጣይ ምናሉ አደራ አስቀማጩ አደሮን ወሰደ ሌላ ምንም አልተፈጠረም ማለት ኢብሊስ ተናደደ አላሙ አልተሳካለትም ያውላ ንብረት አጥፍቶ አዩብ ግን አሁንም ያመሰግናሉ አልሐምዱሊላህ ይላሉ እኛ ብንሆን ምን ያለው ምን ያለው ምን አማር ሱ አልሐምዱሊላህ ኢብሊስ አላማው ስላልተሳካለት ቀጥታ ወደ ሰማይ ሄደ ከዛ በኋላ ምን አለ ኢላሂ ያ ረቢ ጌቴ አዩብ አንተን የሚያመሰግነው አንተን የሚያመልከው ልጅ ስላለው ነው እሱ ዘንድ ማለት ኒዕማ ማለት ልጅ ነው ልጁን ብትወስድበት አንተን አያመልክም አንተን አይገዛም ማለ አላ ስብሓን ወተላ ምን አለ ፈቀድ ሰለቱክ ስልጣን ሰጥቻለሁ አለ አዩብ ብዙ ልጅ ነበራቸው ሰባት ወንድና ሰባት ሴት ልጅ አጠቃላይ ሲደመር አስራ አራት ልጅ ነበራቸው ስልጣን ተሰጦታል ደስ አለውና ቀጥታ ወደ መሬት ወረደ አስራ አራቱም ልጆች አንድ መድረሳ አንድ ውስታዝ ላይ እየቀሩ ሳለ ቤቱን ነቀነቀባቸውና አፈረሰባቸውና ሁሉንም ገደላቸው ከገደላቸው በኋላ በዛም አላበቃም ቤት ውስጥ ገባና ተምሲል አደረገ ተምሲል ማለት መቆራረጥ ነው እጃቸውን ጆሮቸውን አንገታቸውን ቁርጥርጥ አደረጋቸው ቀጥታ ወደ አዩብ ሄደና እነሱን የሚያስተምር ኡስታዝ መስሎ አዩብ ሆይ ልጆችህ ሞቱ የሞቱበትን ነገር በጣም በሚያሳዝን መልኩ እየተረከላቸው ልባቸውን በጣም አሳዘናቸው የልጅ ነገር ከባር ነው አባቶች አላቸው? አይደለም አስራ አራት ልጅ ቢሞት አንድ ልጅ ራሱ ቢታመም ምን ያህል ነው የሚሰማል ከባር ነው ያኔ አዩብ የልጅ ጉዳይ ነውና አዘኑ መሬት ላይ ተደፉና ያ ለይተኒ ለምተሊድኒ ኡሚ ዋ እናቴ ባልወለደች ነበራል በጣም አዘኑ ኢብሊስ በጣም ደስ አለው አላሞ ተሳካ ቀጥታ ወደ ሰማይ ሄደ አላ ስብን ታላ ጊዜ ወደ አዩብ ወ ያወረደ አዩብ ሆይ ዛከ ኢብሊስ ይሄ ኢብሊስ ነው አላቸው እስትፋር አድርግ አመስግነኝ አላቸው ወዲያውኑ አዩብ ስትግፋራ አደረጉ አላህም ማመስገን ጀመሩ የሳች ኢብሊስ ወደ ሰማይ ሲሄድ የሳቸው ምስጋናና ስትግፋር ቀድሞ አላህ ዘንድ ቀደመ ማለት ነው ኢብሊስ ተዋረደ አንገቱ እንደፈ በዛው እንደ ሄደ ምን ጠየቀ ኢላሂ ያ ረቢ ጌቴ አዩብ አንተን የሚያመልከው አንተን የሚያመሰግነው አፊያ ስለሰጠው ነው እሱ ዘንድ ኒዕማ ማለት አፊያው ነው አፊያውን ብትወስድበት። አንተን አያመልክም አንተን አይገዛም ብሎ አለ ኢብሊስ ምቀኛ አላህ ምን አለው ፈቀስ ሰለቱክ ስልጣን ሰጥቻለሁ አለ ኢብሊስ ቀጥታ ወደ መሬት ወረደ አዩብ አለህ ሰላም ሱጁር ላይ ሆነው አላህን እያመለኩ እየተገዙ በአፍንጫቸው መጥቶ እፍ አለባቸው ወይም ሰውነታቸውን ነካቸው መላው ሰውነታቸው ታመም መላው ሰውነታቸው ማለት የያዛቸው በሽታ ጁዛም ይባላል ጁዛም ማለት ቁምጥና ወይም ደግሞ ጋንግሬን የምንለው በሽታ ነው መላው ሰውነታቸው ታመመ ምላሳቸው አቅላቸው ቀልባቸው ሲቀር ሁሉ ሰውነታቸው ታመመ ሌላም በሽታ እንደያዛቸው ይናገራሉ እንደ እከክ አይነት በሽታ ማለት ነው ሰውነታቸው በአጠቃላይ ቆሰል እንደውም ሰውነታቸው ላይ እንደ ጡት ነገር ይበቅልና ከዛ ይወጠር ይወጠርና ይፈነዳል ሲፈነዳ መግልና እዥ ነው የሚወጣው በጣም ይከረፋል ሙሉ ሰውነታቸው ታመመ ልክ ሲታመሙ ፈረፈضሁ ልቀሪቡ ወልበዒዱ ይላል ብኑ ከር ተፍሲራቸው ላይ ማለት ነው ልክ ሲታመሙ የቅርብም ዘመድ የሩቅም ዘመድ ሁሉም ራቃቸው ያኔ በሀብታቸው ጊዜ ሰውን ላይ ከባቸው ነበር በሳቸው የሚያምንም የማያምንም ሁሉም ከሀብታቸው ሊጣቀም እሳቸው ቤት ይሰበሰብ ነበር ልክ በሽተኛ ሲሆኑ ሁሉም ሰው ራቃቸው በዚህ በሽታ ስንት ዓመት ቆዩ አስራ ስምንት ዓመት ሙሉ ሙሉ የተወሰነ ዓመት ካመማቸው በኋላ የአገሩ ህዝብ ምን አደረገ የእሳቸው በሽታ በጣም የከፋ ስለሆነ የእሳቸው በሽታ ወደኛ ሊተላለፍ ስለሚችል እናሰጠዋል አስወጥተው ጣሏቸው ሲጥሏቸው ነቢይ ናቸው የትልቅ ሰው ናቸው የተከበሩ ሰው ናቸው ብሎ ደና ቦታ አይደለም ያስቀመጧቸው የበኑ እስራኤል ቆሻሻ መጣያ ቦታ ሄደው ጣሏቸው ቆሻሻ ቦታ ማለት በፊት የሳቸውን ብር እኮ ይጠቀሙ ነበር አሁን ግን ተገልብጠው ቆሻሻ ቦታ ጣሏቸው የሚበሉት የለ ንብረት የለ የሚካደማቸው ልጆች የላቸው ምን ያድርጉ እሳቸው አላህ የሰጣቸው አንድ ኒዕማ ነበረ ራህማ የምትባል አንድ ሷሊህ ሚስት ነበራቸው እሷ ሰው ቤት ተቀጥራ እያገለገለች ያች የሀብታም ልዕልት የነበረች ሚስት ወርዳ ማለት ነው ትላንትና ስትቀልባቸው የነበሩ ሰዎች ጋር ሄዳ እንደ ሰራተኝነት ተቀጥራ አገልግላ ምግብ ታመጣላቸው ነበር ይህን ውሌ ታረግ ነበር ጠዋት ትነሳለች ሰው ቤት ትቀጠራለች የሆነ የሆነ ነገር ትሰራለች ታጸዳለች ልብስ ታጥባለች የሆነ እሱን ምግብ ይዛ ትመጣ ነበር እንደዚህ እያበላች እያበላች አንድ ቀን ሰለቻትና ደከማትና ምናለች አዩ ብሆይ አንተ እኮ የአላህ ነቢይ ነ አላህን ብትለምነው እኮ እሺ ይልሃል ለምን አላህን አትማፀንም አለችው አዩብ ጥያቄ ጠየቋት? በሀብትና በደስታ ስንት ዓመት ኖርና አለዋት እሷም 8 ዓመት አለች በበሽታስ 18 ዓመት በበሽታ የኖርኩት ዓመት በአፊያ ከኖርኩት ዓመት ጋር እኩል እስካልሆነ ድረስ አላህም መለመን አፍራለዋል። አለዋል ዓመት ሙሉ በበሽታ ካልማቀኩኝ አላህን ለመለመን አፍራለዋል አለዋል አዩ ሰላም እሷም አንገቷን ደፍታ ተስፋ ቆርጣ የዕለትተዕለት ስራዋን ትቀጥል ጀመር ማለት ነው ሰው ቤት ሄዳ ትንትላለች ትቀጠራለች ታገለግላለች ያን መቀለብ ጀመረች። እሱ አዩ በጣም እንዲድንላት ስለፈለገች በጣም ጉጉስ ስላላት አንድ ቀን ኢብሊስ በጥሩ በጥሩ ሁኔታ ተገለጸላትና ምናላት ባልሽ እንዲድን ከፈለግሽ ለገሌ ለገሪ ለሚባል ጣዖት በእሱ ስም ያው ንብረት ስለሌለው ዝም እንኳን ይረድለት ከዛ አፍያው ይመለሳል አፍያው ከተመለሰ በኋላ ወደ አላ ይመለሳል ችግር የለውም ብሎ አላት ማለት ሷም ባሉ አንዲት ማለት አፊያ እንዲያገኝ በጣም ስለፈለገች ቀጥታ ወደ አይብ ሄደችና አይብ ሆይ ለገሌ ለሚባል ጣዖት ታቦት አቅም ስለሌለን ዝም እንኳን እናቀርብ ዝምብ እንኳን ቁርባን እናድርግ ከዛ አላህ አፊያን ይመልስልሃል አፊያን ከመለሰል በኋላ ወደ አላህ ደሙ ትቶብታለ ብላለች አዩ በጣም ተቁጡ ወይ ሐኪ ወየውልሽ ዛከ ኢብሊስ ያ ኢብሊስ ነው እንዴት በሽርክ ታዝኛለሽ ከዛ ምናለ አለ والله ባላህ ሁንብኝ አላህ አፊያን ከመለሰልኝ መቶ ግርፋ ተገርፍሻለሁ አሏት በአለንጋ መቶ ግርፋ እንዴት በሽርክ ታዝኛለሽ አሏት እሷም አንገቷን ደፍታ ቀጥታ ሄዳ ሰዎችን መካደም ቀጠለችበት ማለት ነው ጠለታት አንድ ቀን ኢብሊስ ምን አደረገ ማህበረሰቡን በጣም ወሰወሳቸው ና እቺ የአዩብ ሚስትናት የእሱን ጦስ ወደ እናንተ ታመጣለች የእሱን በሽታ ወደ እናንተ ታስተላልፋለች እና እንዳትቀጥራት ቀጥራታል በነጋተው ሄደች የሆነ ቤት ትሄዳለች በሩ ዝግ ነው የሆነ ቤት ትሄዳለች ይገላምጧታል ይሰድቧታል የሆነ ቤት ትሄዳለች ያባሯታል እንዴት አዩብን ትመግብ ግራ ገባት ከዛ ምን አደረገች ጻጉር በዛ ሰዓት ጻጉር ይሸጥ ነበር በአሁን ሰዓትም ይሸጣል ዊግ የጻጉሯን ገሚሱን ከፊሉን ሊበናቲል አሽራፍ ለአፍታም ልጆች ቆርጣ ጸጉሯን ሽጣ ምግብ ይዛ መጣችና አዩብን ልትመግብ ስትል አዩብ ጠየቋት ይህም ምግብ ኬትን ያመጣሸው አሏት ያ ነቢይ አንተ የአላህ ነቢይ ነ አንተ መሪድ አንተ ጃዒ አንተ የተራብክ በሽተኛ ነ ዝም ብለ ብላለች። አዩብ በሉ በነጋተው የሚሄደች በሩ ዝግ ነው ሚቀጥራት ሰው የለ ይህን የአላህ ነቢይ እንዲት ጉሩሩን እንዲት አርጋ ትዝጋ የቀረውን ገሚሱን ቆርጣ ሸጠችና ምግብ ይዘመጠች ከዛ በኋላ ልክ ልትመግባቸው ስትል ወላ በአላ ይሁንብኝ ይህም ምግብ ኬት እንዳመጣሽ ካልነገርሽኝ ምግቡን አልበላም እሷ ምን አደረገች ፈከሸፈት አን ረእሲሃ ኪማራሃ ከጭንቅላቷ ላይ ሻሿን ግልጥ አደረገችው ሙሉ ለሙሉ ተላሽታለች ሙሉ ለሙሉ መላጣ ሆናለች አንድ ሰው ከሀጅ ሲመለስ እንዴት ነው ሙሉ ለሙሉ መላጣ አይደለም የሆነው ልክ እንደዛ ሆናለች አዩ በጣም ደነገጡ ያኔ ድዋ ያደረጉ አደረጉ መሰኒ ያድር አሉ። ወይም አዩብ ድዋ ያደረጉበት ምክንያት የተለያየ የተፍሲር ኪታቦች እንደሚናገሩት በእሳቸው ያመኑ ሶስት ሰዎች ነበሩ። አንዴ ሊዘይሯቸው መጡ። ቀረብ ሲሉ ሽታቸው ከባር ይከረፋል ከዛ ከሩቁ ሆነው ያሟቸው ጀምር አዩ ለ18 ዓመት ያክል በዚህ በሽታ የሚማቀቀው እኛ የማናቀው ከባድ ወንጀል ስለሰራ ነው እንደዚህ ስናያቸው ጥሩ ሰው ይመስላሉ በድግብ ግን የሰሩት ከባድ ኃጢአት አለ አላ ለዛ ወንጀላቸው እየቀጣቸው ነው ብለው ሲያሟቸው ሰሙ ማአዝነበሁ አሐዱ ምን ልዓለሚን كالمات اندسو كفو سرا كفو انجلي الرين بلو سيامو سمو يعني لباتشو تسبر دعاء الرب وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين وأيوب أيوب نستوس إذ نادى ربه بلما نبت انا بلمن بتمسنا جيزي አኒ እኔን መሰን የዱር መከራ ነካኛል ሀታ ዱዓቸው ራሱ የአደብ ጥግ አድነኝ ፈውሰኝ አላሉ መከራ ነካኛል ከዛ ቀጠሉ ቀጣ ያረፍተ ነገር ዋንተ አርሐሙ አንተ ከአዛኞቹ ሁላ አዛኝ አሉ ይሄ ማለት ምን ማለት ነው የአንተ እዝነት የሚገኘው እኔን አፊያ በማድረግ ከሆነ አፊያ አድርገኝ ማለት ነው የአንተ እዝነት የሚገኘው

ከዛ ምንጭ ይፈልቃል ሀዛ ይሄ ምንጭ ሙክተሰሉን መታጠቢያ ነው ባሪዱን ቀዝቃዛ የሆነ ወሸራብ መጠጥም ነው አላቸው በእግራቸው መሬቱን መታ አደረጉት ምንጭ ፈለቀ በዛ ምንጭ ሰውነታቸውን ታጠቡ መላው ሰውነታቸው የቆሳሰለው ሁላ ወደ ቦታው ተመለሰ አፊያቸውን አገኙ ወሸራብ መጠጥም ነው አላቸው ያጣጡት ውስጣቸው የቆሳሰለ ሁላ እንዳለ ወደ ቦታው ተመለሰ የጠፋ ንብረት ነበረ እንዳለ የጠፋ ንብረታቸውን በአጠቃላይ መለሰላቸው ጭማሪም ሰጣቸው አላ Subhanahu ከሰማይ እንደ ዳመና ነገር ላከና የአንበጣ ጀምዓ ማለት ነው ልክ እነዛ አንበጣዎች ወደ መሬት ሲወርዱ ወደ ወርቅ ነበር የሚቀየሩት ያህን ወርቅ ይሰበስቡ ጀመር ማለት ነው በልብሳቸው አላህ ወህይ ያወረደ ያ አዩብ ሆይ አለም አግነይቱከ አማ ተራ ከምታየው ነገር አላብቃቀሁም ምን ብሎ አላ ስብሓን ወተላ ወይ ያወረዳቸው ያወረደላቸው አዩብ ምን አሉ ከአንተ በረከትማ ማን ይብቃቃል ብለው ወርቁን ይሰበስቡ ጀመር ማለት ነው የሰበሰቡት ወርቅ ወደነዛ ወደ አባረሯቸው ሀገር ወደዛ መንደር ቢመለሱ መንደሩ ሙላ በአጠቃላይ የሚገዛ ወርቅ ነው ከባድ ንብረት ይሰጣችው? ሌላም የጠፋ ነገር አለ ልጆቻቸው በአጠቃላይ ጠፍቷሉ አለ? ልጆቻቸውን ሁሉንም አስራ አራቱንም ቀሰቀሰላቸው ማለት ነው ወሚስለሁም ማዕሁም ከእነሱ ጋራ መሰላቸውን አምሳያቸውን ሰጠ ነው ይል አላ ስብን ሌላ አስራ ልጅ ሲደመር ስንት ነው ከኔ ጋር ናቸው ስንት ነው ሀያ ስምንት ልጅ ማለት ነው ሌላም የቀረ ነገር አለ ምንድን ያሉታዩ ታዩ አላህ Subhanahu አፌን ከመለሰልኝ መቶ ግርፋ ተገርፈሻለሁ አሏት ይህም አላቸውን ደግሞ መሙላት አለባች አላህ ወህይ ያወረደ ወخذ ብየድከ ضغثا فاضرب ብሂ ወላ ተሕነት عليك እቺ ትልቅ ሚስት ናት 8 አመት ሙሉ ንብረት አተው በሽታ ላይ ማቀቀው ከሱ ጋር አብራ ወርዳ ተቸግራ አላህ ቅጣቱን አቀለለው መቶ ግርፋት በአለንጋ ብትገረፍ ከባድ ነው ከአለንጋ ብዛቱ የተነሳ በዛው ልትሞት ትችላለች ወይም ደግሞ ከባድ ጉዳን ሊደርስባት ይችላል አላ ቅጣቱን ቀለል አደረገ ነምን አለ ወኩዝ ቢየዲከ በእጅህ ያዝ አላቸው ዲፈን አርጩሜ ጭብጥ አርጩሜ ይላሉ ሳኒ ተፍሲር ይሄ ማለት አርጩሜ ማለት ግልጽ እንዲሆንላችሁ ቴምር ዛፍ ላይ የቴምር ፍሮች የሚበቅሉበት የሆነ ዘለላ ዘለላ ነገር አሉ እንደ ሳር ነገር ማለት ነው እሱም መቶ ያዝና ቸባ አድርጋት መታ ወላ ተህነት ማህላን አታፍርስ አላቸው ኢና ወጀድናሁ ሳቢራ እኛ ሰብረኛ ሆኖ አገኘ ነው ኒዕመል አብድ ምንኛ ማረ ባሪያ ኢነሁ አዋብ እርሱ በጣም ተመላሽ ነው ኢላ አላ سبحانه ማለት ነው የአዩብ ታሪክ በዚያ በቃል ነገር ግን ይህን አላ سبحانه وتعالى ይህን ታሪክ ሲተርክልን ዝም ብሎ አይደለም በጣም ብዙ ትምህርቶችን እንማርበታለን ከአዩብ ታሪክ አንደኛ የምንማረው ትምህርት ሰብር ነው ትግስት እሳቸው ትግስታቸው በቃኝ የለ ሰለቸኝ የለ እስከ ጥግ ድረስ ነው የታገሱት እስከ ጥግ ድረስ ማለት ነው እኛ እኮ አንዳንዴ ሲመረን ውፍ በቃኝ እንላልና እሳቸው ጋር ዝም ብሎ ሰበሩ ከአዩብ ታሪክ ዋን የምንማረው ሰብር ነው ትግስት ሁለተኛ ከአዩብ የምንማረው ትምህርት ሹክር ነው ምስጋና ማመስገን ሱብሃንአላህ የእሳቸው ምስጋና ይለያል አላህ Subhanahu Wa መጀመሪያ ላይ ሁሉ ነገር ሰጥቷቸው ነበር ንብረትም ልጆችም አፊያም ሁሉ ነገር አላቸው። እነዚህ ነገራቶች ስላላቸው ያመሰግኑ ነበር ንብረታቸውን በአጠቃላይ ምንም ሲያይቀር አጠፋባቸው በሸይጣን አማካኝነት ማለት ነገር ግን እሳቸው ዘንድ ልጆች ስለነበሩ እንደገና ሚስታቸውም ስለነበሩ ያመሰግኑ ነበር አየ ለማመስገን ምን ያስፈልጋል የልብ ብርሃን ያስፈልጋል ያለህን ነገር ማየት ያስፈልጋል ንብረታቸውን ሲያጡ ልጆች አላቸው ልጆቻቸውን እያዩ ያመሰግናሉ ልጆቻቸውን በአጠቃላይ አጡ አፊያ ስለነበራቸው ያመሰግኑ ነበረ አፊያቸው ሙሉ ለሙሉ አጡ ጥሩ ሳሊህ ሚስት ስለነበራቸው ያመሰግኑ ነበር አፊያቸውን ደግሞ ሙሉ ለሙሉ አረለ ያጡት ምላሳቸው ይሰራ ነበር ለምራሳቸው ራሱ ሹክር ያደርሳሉ ምላሳቸው ስላልታመም ማለት ስለዚህ ለምስጋና ምን ያስፈልጋል ልክ እንደ አዩብ የልብ ብርሃን ያስፈልገናል ማለት ነው ማየት ማሻላ መጀመሪያ እኛ ምን አድርጎናል ሙስሊም አድርጎናል እዚህ መስግን ላይ ሰብስቦናል እና መስግን ካለን እኮ ብዙ ምናመሰግነው ነገር አለ ለማማረር ማለት ነው አለመየት ነው የሚያስፈልገው እውር መሆን ማለት ነው ስትወጣ ዳ በዳዋ ልታማረ ትችላለ በመንግስቱም ልታማረ ትችላለ ታክሲ ላይ በተሳፈርከው በሹፌሩም በወያለውም ልታማረ ትችላለን ምናማርበት የሆነ አላይም ካልክ ብዙ ነገር ታማራል ነገር ግን ልክ አዩብ የልብ ብርሃን ካለ አላህን ዝም ብለ ታመሰግናለ ማለት ነው ሌላው ከአዩብ የምንማረው ትምህርት ሶስተኛ ሰበብ ሰበብ ማድረስ መስራት የሚባለው ነገር እንማራለን አዩብ አፊያቸው እንዲመለስ ፈለገ ፈለጉ ምንድን ያደረጉት መጀመሪያ ዋናው ሰበብ ዱዓን ያደረጉት አኒ መሰን አሉ? ጌታቸውን ለመኑ መከራ ነካኝ ችግር ነካኝ አሉ ከዛ አላህ Subhanahu Wa ተቀበለ ዱዋቸውን ሲቀበል ዝም ብሎ አፌ አላደረጋቸው ዝም ብሎ ከሰማይ አፌ አልመጣ ምድራዊ ስራ ስራ አላቸው ምንድነው እንደዛ ስብርብር ብለዋል እኮ መላው ሰውነታቸው ቆስሏል በቃ ባላ ሬዝድ ብለዋል ወህያው ረጅላ ኡርኩድ ጅሊካ አላቸው በእግርህ ምድሩ ምታ አላቸው ከዛ ምንጭ ይፈልቃል በዛ ምንጭ ታጠብ አላቸው ዝም ብሎ አፍያ መስጠት ይችላል ዋላ ግን ሰበብ ማድረስ እንዳለብን ከአዩብ ታሪክ ሊያስተምረን ስለፈለገ ስለዚህ በህይወታችን የምንፈልጋቸው ነገራቶች ሊኖሩ ይችላል ቂራት ከሆነ ዓሊም መሆን ከፈለግ ዱ ድርግ ከዛ በኋላ መሸይኾች ጋር ሄደ ቅራ ጎበዝ ተማሪ መሆን ከፈለግ ዱዓ አድርግ ከዛ በኋላ ትምህርትን በስትክክል ተከታተል አጥና ሀብታም መሆን ከፈለክ ዱዓ አድርግ ከዛ በኋላ ነግድ የምትፈልገው ነገር ምንድነው መክሊት ነው መክሊት ዝንባሌ ነው ያህን ነገር ማውቅ ከዛ በኋላ ዱዓ ማድረግ ከዛ በኋላ መስራት ሰበብ የሚባለውን ነገር አላ Subhanahu Wa በደም አርጋ ያስተምረናል ማለት ነው ካዩብ ታሪክ ሌላው ካዩብ ታሪክ የምንማረው ትምህርት ቃልን መጠበቅ እንዳለብን ማላችን መጠበቅ እንዳለ ብን እንማራለን ብዙቻችን ወላሂ ብለን የሆነ ቃል ኪዳን እንገባለን የሆነ ነገር አረጋለው እንላለን ከዛ በኋላ ያሃ ነገር አላ ስብን ታላ ካሳካልን በኋላ መሀላችን እናፈርሳለን ማለት ነው ይሄ አግባብ አይደለም አዩ ምን አሉ አሉ መቶ ግርፋት አላ አፊያ ከሰጠኝ መቶ ግርፋት እገርፍሻ አሉ አሉ አላ አፊያ ሰጣቸው ከዛ በኋላ ላ ወላ ተሕነትን ያላቸው በጭብጥ አርጩሜ ሚስትህ ምታት ወላ ተህነስ መሐላን አታፍርስ ስለዚህ መላ መላችን ማፍረስ እንደሌለብን ከአዩብ ታሪክ የምንማረው ትምህርት ነው ሌላው ደግሞ ከአዩብ ታሪክ የምንማረው ትምህርት አዘውጀቱ ሳሊሓ መልካም ሚስት መምረጥ እንዳለብን እንማራለን ማለት ነው ብዙ ጊዜ ዝም ብለን ቁንጅና አይተን እንገባለን ቁንጅና ደሞ የሆነ ቀን ደግሞ ይጠፋል ወይ ታረጃለች ወይ የሆነ ነገር ትሆናለች ንብረት ንብረትም እንደዛው ይጠፋል ዘር ጉራጌ ጉራጌውን ስልጤ ስልጤውን አማራ አማሮን እንደዚህ እየተያዩ ትዳር ውስጥ የሚገቡ ሰዎች አሉ ወነሰቡ ላ ዩኒ ሚናልጁዕ ይ ዘር የምትሉት ከረሃብ ከምንም አያብቃቃ ጥሩ ሴት አይተ ዲን ያላት ምንድን ብሔሯ ምንድን ነው ይባል ናት ወይ ነው የሚባለው? ካንተ ብሔር ጋር ማች አርጋ ሷሊ ከሆነች ፈዛክ ምንም ችግር የለው ወይላ ግን ዋናው መሰረት መደረግ ያለበት ምንድን ነው ናት ወይ ስትቸገር ካንተ ጋር አብራ ትቸገራለች ወይ አንተ ሲኖረ አጨብጭባ አጨብጭባ ልክ ስታጣ ዞር የምትል ከሆነ በዛ በችግር ሰዓት ከማን ጋር አብረ ያህን ችግር ልገፎ ነው ስለዚህ ምርጫ ላይ ወንዶች ያላገባችሁ ላጤዎች ምርጫ ላይ ማስተካከል እንዳለብን ከአዩብ ታሪክ የምንማረው ትምህርት ነው ሌላው ደግሞ የምንማረው ትምህርት አልበብ ቁጣ ለአላህ ዲን መቆጣት እንዳለብን ማለት ነው መስጊድ ይፈርሳል ዝም እንስቃለን ላ አንዳንዳችን ይ ሙናፊክ ምንም አይሰማን እዛ ወንድሞቻችን ፍልስጤም ላይ ያሉት ይሰቃያሉ ዝም የሆነ በቻል ነው ቁጣ እንኳን የሆነ እንዴት ዲ ተደፈር የሚባል ነገር እሳቸው አዩብ አለ ሰላም ሚስታቸው ምንድን ያደረገችው በጣም አፊያ እንዲሆንላ ስለፈለገች ኢብሊስ ወሰወሳት ለገሌ ጣዖት ዝም እንኳን አቅርብ ትድናለ ከዛ ትቶብታለ አለችው ወይ ሓኪ ወይ ነው ያሏት ويولش يا ابليسنا نو الله دين سينكا ما قطعت ندل بن كأيوب تارك النمر لنا بزوت مرتو الله سمتوا كم يتكم الله هدرجن الله سمتوا أنا بس أنا أقدر كت كم يسار الله هدرجن اللهم ربنا أتنا في الدنيا حسنة وفي الآخرة حسنة وقنا ذاب النار وآخر دعوانا أن الحمد لله رب العالمين وصلي اللهم وسلم على سيدنا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته